ቴሌግራም ላይ ፖስት ስላረግን ብቻ እዚህ ጋር እንደምታየው ቴሌግራም ላይ ፖስት ስላረግን 50 ሳንቲ 50 ሳንቲ 50 ሳንቲ 50 ሳንቲ ይከፍለናል ማለት ነው። ብዙ 50 ሳንቲዎች እንግዲህ ተጠራቅመው አንዳንድ ዶላር 2 ዶላር ይከፍላል። ወዲያውኑ በቢትኮይናችን ወይም ደግሞ በፔፓል ማውጣት እንችላለን። የዌብሳይቱ ስም ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም ተመልሼ መጥቻለሁ። እንግዲህ እንደተለመደው አሪፍ አሪፍ ቪዲዮዎችን እየለቀቁላችሁ እገኛለሁ እስካሁን ድረስ። ዛሬም እንደተለመደው እንግዲህ አንድ አሪፍ ቪዲዮ ነው ይዤላችሁ የመጣሁትኝ። አሪፍ ዌብሳይት አለ እንግዲህ ፖስት ስላረግን የሚከፍለን ማለት ነው። በዩኤስ ዶላር ይከፍለናል፣ በቢትኮይን ይከፍለናል። ስለዚህ እሱን ቪዲዮ ሙሉ ቪዲዮን አይታችሁ ዌብሳይቱን ለማግኘት ጂን የዲስክሪፕሽን ምልክት ትነኳትና ከዛ በኋላ ሊንኩን እዚህ ጋር ያለው ሊንክ ትነኩታላችሁ ማለት ነው። ዘይነት ቦታ ላይ ትደርሳላችሁ። ጓደኞቼ እንግዲህ ዌብሳይቱ በጣም አሪፍ ዌብሳይት ነው። በደንብ ነው የሚከፍላችሁ። ቀላል ስራዎች ነው ያሉት። እያንዳንዱን ነገር እንዴት ነው ዋሌታችን ሴታፕ የምናደርገው፣ እንዴት ነው ስራ የምንሰራው፣ እንዴት ነው የሚከፍለን፣ እንዴት ነው ገንዘባችን አውጥተን በስርዓት ካሻውት የምናደርገው ነው የሚለውን እያንዳንዷን ስቴፕ አሳያችኋለሁ። በስርዓት ከተከታተላችሁ እስከ መጨረሻው ምንም ነገር አያመልጣችሁም። መሀል ላይ ገብታችሁ የምታዩት ከሆነ ግን እያንዳንዱ ስቴፕ ስላለ እያንዳንዱ ስቴፕ በስርዓት ካልተከታተላችሁ ስለሚጠፋባችሁ መሀል ላይ ገብታችሁ ግራ ሊያጋባችሁ ይችላል መጨረሻ ላይ ማለት ነው። ስለዚህ እቺን አንደርስቱድ የምትለው አንተ ነካላችሁ መጀመሪያ እንደዚህ ሲመጣላችሁ ማለት ነው። ከዚህ በኋላ ምንድን ነው እንግዲህ ይሄ ዌብሳይት ላይ እንደመጣችሁ ስራ ስለሰራችሁ ነው የሚከፍላችሁ ይላል። እዚህ ጋር እንደምታዩት 50 ሴንት ይላል። ፎቶ አፕሎድ ስላረጋችሁ፣ ላይክ ስላረጋችሁ ምናምን ይላል። ፖስት ስላረጋችሁ በቴሌግራም ላይ ይላል። ስለዚህ አሁን ውስጥ ገብታችሁ ነው የምታዩት። ስለዚህ ምንድን ነው የምናደርገው እዚች ጋራ ሳይን አፕ የምትላለች እዚህ ጋር ያሉትን ፊት ለፊት ያሉትን እናንተ ማየት ትችላላችሁ። እኔ ግን አሁን ሳይን አፕ የምትለዋን እዚች ጋር ያለችዋን ነው ማሳያችሁ ማለት ነው። ስለዚህ ሳይን አፕ የምትለዋን እናካለን ማለት ነው። አሁን ከዛ በኋላ እንደዚህ አይነት ፔጅ ላይ ያመጣችኋል። ምንድን ነው አሁን እዚህ ጋራ ትክክለኛውን ስማችሁን እዚች ጋራ ታስገባላችሁ። እውነተኛ ስማችሁን ማታለል አይቻልም። ያው በሆነ መንገድ ቬሪፋይ ሊያደርጉ ስለሚችሉ ትክክለኛ ስማችሁን ከና አባት እዚች ጋር ታስገባላችሁ። እዚች ጋር ኢሜይል ታስገባላችሁ። እኔ እያስገባው ማላሳያችሁ፣ እኔ ኦልሬዲ አካውንት ስላለኝ በአንድ ስልክ ደግሞ አንድ አካውንት ብቻ ነው መክፈት የሚቻለው፣ አለበለዚያ ባን እደረጋለሁ፣ አካውንቴ ይሰረዛል ማለት ነው። ስለዚህ እናንተም እኔ የምላችሁን ብቻ በመተግበር በቀላሉ ገንዘባችሁን መቀበል ትችላላችሁ፣ መስራት ትችላላችሁ በቀላሉ ማለት ነው፣ ከቤታችሁ በኮንፈርት ዞን ማለት ነው። ሶ እዚች ጋር ኒክ ኔም ይላል፣ ያው ቅጽል ስም ማለት ነው። ማንኛውም ስም ልታስገቡ ትችላላችሁ። ፓስወርድ ይላል። እዚች ጋር ካንትሪ ይላል። ካንትሪ ላይ ኢትዮጵያ አለ። ኢትዮጵያን ታስገባላችሁ በስርዓት። ምክንያቱም ኢትዮጵያ ካላላችሁ በአይፒ አድሬስ ዲቴክት አድርገው እንትን ሊሏችሁ ስለሚችሉ ኢትዮጵያ ትላላችሁ ማለት ነው። እዚህ ጋር ያው እንደዚህ ኢትዮጵያ ብላችሁ ታስገባላችሁ ማለት ነው። እንደምታዩት ኢቤት እዚች ጋራ ኢትዮጵያ የምትላለች እንደምታዩት ማለት ነው። ስለዚህ ኢትዮጵያን ትመርጣላችሁ። ከዛ አይ አግሪ ቱ ደ ፒኮ ተርምስ ኤንድ ፕራይቬሲ ፖሊሲ ትላላችሁ። ከዛ ስራ ሲመጣ እንትን አርገኝ ትላላችሁ። ከዛ ሳይን አፕ ትላላችሁ ማለት ነው። እቺን ትነካላችሁ። እሷን ከነካችሁ በኋላ ወደ ኢሜይላችሁ ይላክላችኋል፣ የሳይን አፕ ሊንክ ማለት ነው። ቬሪፊኬሽን ሊንክ ይላክላችኋል። ኢሜይላችሁ ውስጥ ገብታችሁ እሷን ስትነኩ ቬሪፋይ ይሆናል። ከዛ በኋላ ከኔ ጋር ተመሳሳይ ነው የሚሆነው። እኔ ሎጊን ሳረግ አብረን እንገባለን ማለት ነው። ከውስጥ የሚኖረውን እይታ ደግሞ አብረን ምን ይሆናል። ከዛ እንደዚህ አይነት ኢሜይል ይደርሳችኋል ማለት ነው። ጓደኞቼ እንግዲህ በስርዓት አሁን ምን ይላል ዩ ሃቭ ሰክሰስፉሊ ክሌርድ ፒኮ ወርከርስ አካውንት ይላል እዚች ጋራ። በዚህ ሊንክ ይህን ስነኩ አሁን አክቲቬትድ ይሆናል አካውንታችሁ የከፈታችሁት ይላል። በ24 ሰዓት ውስጥ ኤክስፓየር ስለሚያደርግ ወዲያውኑ ሊንኩ ማለት ነው፣ ወዲያውኑ እንደከፈታችሁ ሊንኩን እንዳገኝ ማን ነው ኢሜይሉ እንደተላከላችሁ ወዲያውኑ ንክት አድርጋችሁ አክቲቬት አድርጋችሁ ጨረሳችሁ ማለት ነው። ከዛ በኋላ በዩኤስዲ 50 ሴንትስ ማለት ነው፣ 50 ሳንቲም ወይም ደግሞ በኢትዮጵያ 22 ብር በነጻ ታገኛላችሁ። እንደ ቦነስ ስትገቡ የሚሰጣችሁ ነው፣ እንደ ስፔንደብል ማለት ነው። ስለዚህ እንደ ቦነስ ይሰጣችኋል፣ እሱን ታገኛላችሁ። ከዛ በኋላ እየሰራችሁ እሱ ላይ እየጨመራችሁ እንግዲህ እንትን ትላላችሁ ማለት ነው። ከውስጥ ገብተን እናያለን። ከዛ እቺን ቬሪፋይ ካደረጋችሁ በኋላ ቬሪፋይ ሆናል፣ ሎጊን አድርጉ ትባላላችሁ። ከነ ፓስወርዳችሁ ሎጊን ታደርጋላችሁ ማለት ነው። ስንገባ እንዴት ነው የሚለውን አብረን ከኔ ጋራ። ስለዚህ እንደመጣችሁ ምን ይሆናል ማለት ነው እዚች ጋራ ሎጊን የምትለዋን ትነካላችሁ ማለት ነው። ሎጊን ነክታችሁ እንደዚህ አይነት ቦታ ላይ ይመጣል ማለት ነው። አካውንታችሁ ክሬት አድርጋችሁ አክቲቬት ከሆነ በኋላ ማለት ነው። ከዛ ምን እንላለን እናስገባለን የራሳችንን ፓስወርድ እናንትን ማለት ነው። ሴፍ የሆነ ስለሆነ ነው የኔ እሱን የነካሁትኝ። ከዛ ሎጊን እንላለን ማለት ነው። ከዛ ስትገቡ እንደዚህ አይነት ቦታ ላይ ነው የምትገቡት። እዚህ ጋር እንደምታዩት ይሄ እንግዲህ እያንዳንዷ ነገር ነች፣ እያንዳንዷን ፓርት ነው ማሳያችሁ በስርዓት ካያችሁ ቪዲዮን ማለት ነው። ስለዚህ ከዚህ ጀምሮ እንጀምር። አሁን ስፔንደብል 50 ሴንትስ ይላል። አሁን በነጻ የሚሰጣችሁ ይሄ ነው።
50 ሳንቲም ወይ ደግሞ በኢትዮጵያ ብር አሁን ባለው ካረንሲ 22 ብር አካባቢ ማለት ነው። እዚች ጋራ ፔንዲንግ ትላለች አሁን ሊከፈላችሁ ያለው ነው። እዚህ አሁን ስካውን እየሰራችሁት ነው። እኔ አሁን አካውንቱን የከፈትኩትኝ ብዙ ጊዜ ሆነኛል ግን የሰራውትኝ አንድ ቀን ነው። ብዙ ጊዜ ሆነኛል አካውንቱን ከከፈትኩት እና የሰራውት ግን አንድ ቀን ነው። አንድ ቀን ብቻ ነው የሰራውትኝና 12 ሴንትስ አግኝቻለሁ ማለት ትንሽ ስራ ነች፣ በጣም ቀላል ነች። ዩቲዩብ ላይ ገብታችሁ ላይክ ማድረግ ምናምን ነው፣ ስክሪንሾት ያረጋችሁ በጣም ቀላል ስራ ነው አሳያችኋለሁና በጣም ብዙ ብር ልታገኙበት የምትችሉበት ዌብሳይት ነው ማለት ነው። እና ሲከፍላችሁ ደግሞ ደስ የሚል በቃ በደንብ ነው የሚከፍላችሁ በስርዓት ማለት ነው። ያንዳንዱ ስቴፕስ ለምናይ አብራችሁን ቆዩ። እስካሁን ድረስ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ይሄን ቪዲዮ እያያችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሆናችሁ እንደዚህ አይነት አሪፍ አሪፍ ቪዲዮዎች ማየት ትችላላችሁ። እንዲሁም ላይክ በማድረግ ይሄንን ቪዲዮ እስከ 25 ላይክ ከደረሰ ይሄ ቪዲዮ አንድ አሪፍ ቪዲዮ ወደፊት ሰራላችኋለሁ። ከዚህ ቪዲዮ ቀጣይ ማለት ነው ነገ ላይ ማለት ነው አንድ አሪፍ ቪዲዮ በጣም አሪፍ የሆነ ቪዲዮ ሰራላችኋለሁ 25 ላይክ ወዲያውኑ ከደረሰ ማለት ነው። 25 ላይክ አድርሱት ወዲያውኑ፣ በቃ 25 ላይክ እንድደርስ ፈልጋለሁ። 25 ላይክ ይድረስ አሪፍ ቪዲዮ ይሰራላችኋል። ቀጣይ ቪዲዮ ምርጥ ቪዲዮ ይሰራል ለዚህ አይነት ማለት ነው። ስለዚህ እዚች ጋር እንደምታዩት 12 ሳንቲም አለኛውም በዩኤስዲ ማለት ነው። ቀይራችሁ ማውቅ ትችላላችሁ ወደ 13 ብር ማለት ነው። በአንድ ቀን 13 ብር እንዲሁም አንድ ስራ ወይ ሁለት ስራ ታዩታላችሁ የሰራሁትን። ስለዚህ አሁን ወደ እንትኑ ስንመለስ ምንድነው ዋናው ነገር ዋሌታችን መጀመሪያ ሴታፕ ማድረግ ስላለብን ዋሌት ውስጥ የሚሉን እነካለን። እዚች ጋር እንመጣና ሶስቷን መስመር እነካና ከዛ ዋሌት ምትላለ እዚች ጋር ምትባት ማለት ነው። ዋሌት ምትለው እነካለን። አሁን ይሄ ዋሌታችን እንዴት ነው ሴታፕ የምናደርገው? የሚከፍለው በምንድን ነው ስንል በፔፓል ይከፍለናል፣ በስክሪል ይከፍለናል፣ በክሪፕቶ ከረንሲ ይከፍለናል። አሁን ለኛ የሚጠቅመን ኢትዮጵያ ውስጥ ምንድን ነው ፔፓል ሜቢ ሊሰራም ላይሰራም ይችላል፣ ግን የሚሰራበት ሁኔታዎች በጣም ትንሽ ስለሆነ ብዙ ማንጠቀም ፔፓልን ማለት ነው። ሜቢ የሚሰራ ከሆነ እስኪ አንድ ቪዲዮ ሞክርላችኋለሁ ሰርቼ ራሴው አካውንት ክሬት አድርጌ የሚሰራበትን ሁኔታዎች ትንሽ ሪሰርች ሰርቼ ያሳያችኋለሁ። ግን እስካሁን ፔፓል የሚሰራ አይመስለኝም። ክሪፕቶ ከረንሲ የምትሏን ነው ምንነካው ማለት ነው። የሚሰራ ከሆነ እንግዲህ ኮመንት ላይ አስቀምጡልኝ፣ ፔፓል ይሰራል እንደዚህ እንደዚህ አድርገ ሞክረው ምናምን በሉኝ። ሀሳብ ካላችሁ የምታውቁ ሰዎች ካላችሁ ማለት ነው በዛው። ስለዚህ አሁን ክሪፕቶ ከረንሲ የምትሏ ነች ያለችው ማለት ነው። ስለዚህ ዊዝድራዋሉ ነው ዋናው። ከሰራን በኋላ በምድ ነው የምናወጣው ስንል ሪኩዌስት አድርገን አሁን $3 ላይ ስንደርስ ነው መውጣት የምንችለው አሁን ባለው ሁኔታ ማለት ነው። ሚኒመም ዊዝድራዋሉ $3 ነው። ስለዚህ እችኛዋ 3 ስትሆን እርኒንጓ ራሷ እችኛዋ ፓርት ዊዝድራዋል የምትለው ፓርት ትከፈታለች ማለት ነው። ራሷ በምን በምን ይላል። ከዛ ቢትኮይን የምትለዋለች ዋሌት አድሬሳችን እናስገብተን ቀጥታ ማውጣት ነው ማለት ነው። ምንም ነገር የለውም። ቢሊንግ የምትላለች እስች ጋር እንደምትያት ማለት ነው። ቢሊንግ የሚለው በሪሲት ምናምን ነው፣ እዛ ውጭ ሀገር ላሉት ነው የሚሆነው ማለት ነው። ትራንዛክሽን ደግሞ ያው ሂደቶቹ የተቀባበልናቸው ነው። ይሄኛው ብዙ ጊዜ ቆይቼ ስለመጣሁኝ 3 ሳንቲም ሪአክቲቬት ለማድረግ እንደገና አክቲቬት ለማድረግ አካውንቴን የቆረጠብኝ ነው ካገኘሁት ላይ ማለት ነው። 16 ሴንትስ ነበር 12 አድርጎታል። ያው እዚህ ጋር ያለውን ቆርጦ ማለት ነው። ችግር የለውም እሱ በአንድ ስራ በሁለት ስራ ስለምናገኝ ማለት ነው። ስለዚህ እንደዚህ አድርገን ሴታፕ እናደርጋለን። መቼ ነው መጀመሪያ እንደመጣን እዚህ ዌብሳይት ላይ መስራት ብቻ ነው ያለብን፣ ሌላ ነገር የለም። እንሰራለን እንሰራለን፣ ሰበስባለን እንሰበስባለን። የሆነ አማውንቱ ላይ ሲደርስ $3 ላይ አካባቢ በቢትኮይን ማውጫውን ስች ጋር ያመጣልናል፣ ዊዝድሮዋል የምትለዋ ላይ። ከዛ ቢትኮይን አድሬሳችንን እንከታለን፣ ዊዝድሮ እናደርጋለን ማለት ነው። ያገኘነውን በቢትኮይን ቀይሮ ይከፍለናል 4 ነጥብ። በጣም ቀላል ነው። አሁን ምን እንዴት ነው ምን ሰራው የሚለውን እናያለን። እዚች ጋር ገንዘቡ እንደሚቀመጥ ልብ በሉ ጓደኞቼ። እችኛ እርንድ ምትሏ ያገኘ ነው ነው የሰራ ነው። እችኛ ስፔንደብል አድቨርታይዝመንት ላይ ምናምን እንትን ማድረግ ከፈለግን ፖስት ለምሳሌ እዚች ጋር እንመጣና ምን ይላል ፖስት ጆብ ይላል። እሱን ስንነካው ስራ ለምናምን እንዲሰራልን ከፈለግን ፖስት የምናደርገው ስራ ካለ እዛ ላይ ነው። እኛውን ገንዘብ ማግኘት ላይ ስለሆነ አላማችን እሱን አልነቀውም ለጊዜው ማለት ነው። ስለዚህ ፋይንድ ጆብስ የሚለው ወይም ደግሞ ስራ አገኝልኝ የሚለው እነካለው ማለት ነው። አሁን ዋናው እሱ ስለሆነ ማለት ነው። ከዛ እዚህ ጋር እንደምታዩት ፋይንድ ጆብስ ካልን በኋላ እንደዚህ አይነት ቦታ ላይ ይወስደናል። ይሄ ምንድን ነው እንግዲህ ጓደኞቼ እዚህ ላይ ነው ስራዎቹ የሚዘረዘሩት ማለት ነው። ምንድን ነው ካታጎሪ ይላል እዚህ ጋር እንደምታዩት ጆብ ይላል። እዚህ ጋር ስንነካውን ስታርተር ነው የሚለው። አሁን እነዚህ ተቆልፏል። ለምን እንደ ጀማሪ ስታርተር የምትለዋ ብቻ ነች ያለችው። ስለዚህ የጀማሪ ስራዎች ከዛ ካታጎሪ የሚላለ እዚህ ጋር ለምሳሌ እሷን ስንነካ ማለት ነው። እዚህ ጋር እንደምታዩት ሳይን አፕ ዌብሳይቶችን ሳይን አፕ ስላደረገ የሚከፍለን፣ ሰርች ስላደረግን እና ስለነካን የሚከፍለን፣ ቪዲዮ ስላየን ፌስቡክ ላይ ትዊተር ላይ ለምሳሌ ፌስቡክ የሚለውን ስንነካ አፕላይ እንለዋለን። ያው እዚህ ጋር እንደምታዩት ትንሽ ሎድ ያደረግና ፌስቡክ ላይ ያለ ስራ ይነግረናል። አሁን 0.25 0.2 አሁን ስራው ነው። ስራዎቹ እነዚህ ናቸው።
ከዛ ፌስቡክ ላይ ያሉ ስራዎች ኢንስታግራም ትዊተር ፕሮሞሽን እያንዳንዱ ነገር አለ አሁን ወደ ላይ ሄደን እስኪ ራይት አን አርቲክል ብሎግ ሰርቬይ ምናም ይሏሉ ሰርቬይ ኤንድ ኦፈር ካለ ነው ሰርቬዎች ካሉ ያመጣልናል ማለት ነው እንደምናየው እዚች ጋራ ትንሽ ሎድ ያርግና ያመጣልናል ሰርቬዎችን ያመጣልናል ኢቡክ እዚች ጋራ 20 ሴንት እንደምታዩት በጣም ነው የሚከፍለው 20 ሴንት አሁን ለምሳሌ ይሄን ስራ ሰራ ነው በል አራቱን ብቻ ሌላ አልሰራንም ስንት አገኘን 1 ዶላር አስቡት ጓደኞቼ እና እዚ ጋራ ያለቀውን ያሳየናል 21 43 ጊዜ መግባት ይችላል 6 ሰው ብቻ ያስገባው ስለዚህ ይሄን መስራት ይችላል ማለት ነው ከባጫው ይሄው 110 ጊዜ መስራት ይችላል 20 ሳንቲም ነው የሚከፍለው በዶላር ስለዚህ 38 ሰው ብቻ ያስገባው 110 ሰው ማስገባት ይችላል ስለዚህ እኛም ካሱስ አንዱ መሆን እንችላለን ሰርተን ማለት ነው እንየው እስኪ ስራው እንዴት ነው የምንሰራው የሚለውን እሱን ስራ እንንከ የመጀመሪያው ማለት ነው ስነቁት እንደዚህ አይነት ቦታ ላይ ስለዳቻል ይሄው ምንድነው እነዚህ ሀገር ውስጥ መስራት አይቻልም ኤክስክሉድድ ካንትሪስ ካለ እዚ ጋር ካመጣልን ሀገሮችን ይጽፍልናል ኢትዮጵያ ካለ እዚ ጋር ኢትዮጵያ ውስጥ አይሰራም ማለት ነው ስለዚህ ኢትዮጵያ የለም እዚ ጋር ስለዚህ ኢትዮጵያ ውስጥ ሆነን መላክ እንችላለን እዚ ስራ መስራት እንችላለን ማለት ነው ይከፍለናል ከዛ እዚ ጋር እንደምናየው ሜምበርስ 3 መንዝ ይሄ ስለ ሰውዬው ነው የፖስተው ይሄን ስራ የፖስተው ሰውዬ ነው ከዛ በኋላ በአንድ ቀን ውስጥ አርሞ ወይም ደግሞ ስራው ልክ ነው አይደለም የሚለውን ቼክ አድርጎ ይልክለታል ለዚህ ዌብሳይት ይሄ ዌብሳይት ለኛ ይከፍለናል ያከፋፍላል ገንዘቡ ማለት ነው 20 ሳንቲም እንዳለው ይከፍለናል ስለዚህ what is expected from the workers ይላል ከኛ ምንድነው የሚጠበቀው አሁን እኛ እንደ worker እንደ ሰሪዎቹ እንደ ስራው የሚሰሩ ሰዎች ስለሆነን ምንድነው የሚጠበቀው ከኛ እንግዲህ እዚህ ዌብሳይት ላይ ሂድ ነው የሚለን ጫን እናረጋለን በቃ አርጋለን ይሄ ትእዛዝ ነው ኮፒ እንላለን ማለት ነው ከዛ ፔስት አርገን ዌብሳይታችን ላይ እንገባለን አሁን sign up with real information ይላል ምን ይላል በትክክለኛ ኢንፎርሜሽን ሳይን አፕ አድርጉ ከዛ ኢሜል አድሬሳችሁን ኮንፈርም አድርጉ እሺ ከዛ የሆነ ሰርቬይ ስሩ ይላል ዌብሳይቱ ላይ ሄደን ከዛ ዌብሳይቱ ላይ ሰርቬውን ከሰራችሁ በኋላ ሪሲቭ ስሞል ዌልካም ቦነስን ተቀበሉ ይላል ሰርቬይ ስለሰራ የሚከፍልን ዌብሳይት ነው ማለት ነው ከዛ እሱን ከሰራችሁ በኋላ go to your account status in the profile section እዚ ቦታ ላይ ሄዱ ፕሮፋይል ሴክሽን ላይ ከዛ መጨረሻ ላይ ሪዋርዳችሁን ተቀበላችሁ ታመጣላችሁ ማለት ነው ስክሪንሻት አድርጉ ሪዋርድ ሲሰጣችሁ ስክሪንሻት ታደርጋላችሁ ጫን ብላችሁ በስልካችሁ ስክሪንሻት ታደርጋላችሁ ከዛስ አሁን ይሄን ስራ ከሰራችሁ በኋላ ምንድነው ስክሪንሻት አድርጉ አላል ስለዚህ ስክሪንሻት አድርጉ ብሎናል እዚች ጋራ ስክሪንሻት ዩር አካውንት ፎር ዘ ስታተስ ሾዊንግ ዘ ኮረስፖንዲንግ ቦነስ ኦፍ ዴት ኦፍ ወርክ ይላል 6 ዶላር ላይ ያለውን ባላንስ ላይ ምናምን እዚጋ ሚላችሁን አርጉ ስክሪንሻት አርጉት ከዛ በኋላ ሪፈራል አይዲውን እዚጋራ ያለውን አስገቡ ይላል እንዳለው ማስገባት ነው ያስገባን ከዛ በኋላ ስክሪንሻታችን ቹዝ ለማድረግ ኮምፒውተር ላይ ምን ትለይም ሆነን እዚች ጋራ ቹዝ ፋይል ብለን እናስገባለን ስክሪንሻታችንን ከዛ በኋላ ጻፉ ሚለል ነገር ካለ እዚች ጋራ እንጽፋለን ከዛ እዚ ጋራ ጻፉልኝ ሚለው ነገር አለ እዚ ጋራ እሱን እንጽፋለን ማለት ነው ከዛ ስንጨርስ ሰሚት ፕሩፍስ ሚል ትሏል እናካለን ፕሩፍ ማለት ማረጋገጫችን ማለት ነው እንደሰራን ሰርታችሁ አላልሰራችሁ ሚለውን ሰውየው አይቶ ሬት የሚያደርገን እኛ የሚከፍለን ማለት ነው ከዛ 20 ሳንቲም ይከፍለናል ትክክል ከሆነ ይሰራነው በስርዓት ከሆነ 20 ሳንቲም ይከፍለናል ያለ ጥርጥር ማለት ነው ምክንያቱም ይሄንን ያገኘሁት እኔም እንደዛ ነው ማለት ነው ስለዚህ እስኪ የቴሌግራም ፖስቶቹን አሁን እኔ ፋይንድ ጆብስ የሚለውን እናካለን አሁን ይሄ አንድ ስራ ነው ኖርማል አንድ ራንደም ስራ ነው ያነሳ አንስቼ እንትን ያልኩት ማለት ነው ስለዚህ ካታጎሪ የምትሏን ነው ምን እናካው እቺኛው ማለት ነው ከዛ በኋላ አሁን ፕሮሞሽን ምናምን ይላል ቴሌግራም የምትሏን ነው የምፈልገው የቴሌግራም ማለት ነው አሁን ይሁላችሁ እዚህ ጋራ ካታጎሪ ላይ አዘር የምትለውን አፕላይ ስላት ማለት ነው አዘር ነክቻ አፕላይ ስል ማለት ነው እዚህ ጋራ እንደምታዩት 5 ሳንቲም ቴሌግራም ላይ ፖስት ስላረጋችሁ 5 ሳንቲም ይከፈላችኋል እሺ ይሄው ይሄ ሁሉ 5 ሳንቲም ይላል ቴሌግራም ላይ እንግዲህ እንደምታዩት ማለት ነው አስቡ አሁን 10 ብሰሉ 50 ሳንቲም አገኛችሁ ማለት ነው አስቧቸው በጣም አሪፍ ነው በጣም አሪፍ ስራ ነው 50 ሴንት አገኛችሁ ምን ማለት ነው 22 ብር አገኛችሁ ማለት ነው በቀላሉ ምን ረመኝለው እስኪ አንዱ ነክተን እንዴ በቀላሉ በጣም ቀላል ስራ ነው አሁን እዚች ጋራ ምን ይላል ኤክስክሉድድ ካንትሪ ይልና ምንም የማይሰራበት ሀገር የለም ቤተም ሀገር ቢኖር በአለም ላይ ይሰራል ማለት ነው ይሄን ስራ 250 ጊዜ ማስገባተና ያለብን ይሄን ስራ 237 ጊዜ ገብቷል ስለዚህ የቀረው ትንሽ ነው ቶሎ ብለን ብናስገባ 13 ብቻ ነው የቀረው ማለት ነው ቶሎ ብለን ብናስገባ 13 ሰው ያገኛል እኛም ከነሱ ውስጥ አንዱ መሆን ነው ማለት ነው ስለዚህ አሁን ስራው ምንድነው እዚህ ጋራ ስለ ስራው ግልጽ የሆነ ማብራሪያ አለ ምንድነው change your telegram name to
top Dogecoin e Telegram ስማችሁን Telegram ላይ ያለውን ስማችሁን እንደዚህ ብላችሁ ጻፉ አንደኛ ማለት ነው አሁን ለምሳሌ አበበ ቢሆን እናንተ ስም ይሄንን ታረጋላችሁ ስማችሁን ኤዲት ብላችሁ ማለት ነው ሁለተኛው join only this group ይሄን group ብቻ ስለዚህ አዲስ Telegram account ቢኖር ይመረጣል ማለት ነው በጣም ቀላል ነው ከTelegram account አከፋፈት ብዬ ሰራሁት ቪዲዮ አለ fake Telegram account መክፈት ከፈለጋችሁ የውሸት ማለት ነው ለዚህ ለእንደዚህ ለሰራዎች ምናምን የሚሆኑ ማለት ነው ስለዚህ በሱ ቪዲዮ ተሰሩና ከዛ በኋላ አጭኝዋን አዲስ ተከፍታላችሁ በዚህ ስም ከዛ join only this group ይላል Telegram baby ምናምን የሚባለው ብቻ group join አርጉ እሺ ከዛ write three nice messages in the group ይላል ለምሳሌ በጣም አሪፍ group ነው Dogecoin ምናምን ብላችሁ የDogecoin post ቅጽበት ብላችሁ ከGoogle ላይ copy paste አርጋችሁ about Dogecoin article about Dogecoin ብላችሁ ከዛ የDogecoin ስለ Dogecoin ስለሆነ ማለት ነው የDogecoin ነገር መናገር እዛ ላይ መጻፍ ማለት ነው ከዛ leave the group ይላል አራተኛ leave ብላችሁ ትወጣላችሁ አሁን screenshot of the post ይላል እዚህ ጋር required proof of task ይልና ምን ይላል screenshot of the post የፖስታችሁትን ከመውጣታችሁ በፊት ከግሩፑ ምን ታረጋላችሁ የጻፋችሁትን ማለት ነው ጥሩ ነገር ጻፉ አረ ያለው ስለዚህ ስለ baby dogs coin ምናምን ጥሩ ነገር ጽፉና ምን ታረጋላችሁ screenshot አድርጉታላችሁ ሌላ ነገር አሰሩ ከዛስ screenshotታችሁ ምን ታረጋላችሁ ይላል አስገቡ ይላል choose a file ብላችሁ እንደዚህ ማለት ነው choose a file የሚለውን ስንነካ ያስመረጠናል ፋይሉስ ገብተን ፎቶ መምረጥ ማለት ነው ፎቶን አፕሎድ ማድረግ ማለት ነው ይሄው ለምሳሌ አንድ ፎቶ መርጬ ላምጣ ይሄው choose a file የምትለዋን ነካለው ፋይል የምትለዋን ነካለው ማለት ነው የኔ ፎቶ ዝርዝሮች ውስጥ ይከተኛል ማለት ነው እንደምታዩት ጓደኞቼ ከዛ ለምሳሌ አንድ ፎቶ ይሄ ፎቶ ከሆነ እናካለው ማለት ነው ከዛ በኋላ ይሄው እዚች ጋራ እንደምታዩት በቃ አፕሎድ ሆናል ማለት ነው ከዛስ እዚ ጋራ ምጽፉት ነገር የለም ምጻፍ ነገር ጻፉ አላለም አይደል እዚ ጋር ስለዚህ ምንም ነገር አንጽፍም ሰሚት ፕሩፍስ የምትለው አነካለው ማለት ነው ስላልሰራውት ራሱ ስራው ስላልሆነ እኔ ስላልሰራውት ይሄ ልክ አይደለም ሰሚት አይደለም ሰሚት ብለነው ከዛ በኋላ ምን የትናገኘዋለን ማይ ጆብስ የምትለው ውስጥ እናገኘዋለን ማለት ነው ያስገባናቸው እስከዛሬ ያስገባናቸው ውስጥ እናገኘዋለን ማለት ነው ስለዚህ እንደዚህ ነው ማለት ነው ከዛ በኋላ እሱ አይቶ በሰባት ቀን ውስጥ ነው ቼክ የሚያደርገው ይላል ከዛሬም ሊሆን ይችላል መቼም ሊሆን ይችላል ትክክል መሆኑን አይቶ ሬት አርጓችሁ ምን ይሆናል እዚች ጋር አርንድ ውስጥ ይጨመርላችኋል 5 ሳንቲም ማለት ነው ወዲያውኑ እናንተ እስኪ ገባላችሁ መጥበቅ የለባችሁም 100 ሺህ ስራ መስራት ትችላላችሁ እዚህ ዌብሳይት ላይ ስለማያልቁ ስራዎች ስለሚደጋገሙ ብዙ ስራ መስራት ትችላላችሁ ማለት ነው ጓደኞቼ ስለዚህ እንደዚህ ነው ማለት ነው እኔ ደግሞ ያው withdrawal limitው ላይ ሲደርስ እኔም ማለት ነው እናንተም ቀድማችሁ ልደርሱ ትችላላችሁ ስለዚህ እኔ withdrawal limitው ላይ ሲደርስ እንዴት እንደምንወጣ አብረን withdrawalን አብረን ምን ይሆናል ግን ቀላል ነው እንዳያችሁት ማለት ነው አሁን እዚች ጋር adbtz የሚል አለ የቢትኮይን ሳይት ነው 14 ሳንቲም ነው የሚከፍል እዛ ላይ ሳይን አፕ ስላደረግን ማለት ነው ስለዚህ እሱን እናካለን አንዴ እናከዋለን ሳይን አፕ እናረጋለን ማለት ነው እንደምንደው ወዲያውኑ አፕዴት የሚያደርገው እንደምታዩት 69 ጊዜ እንት ማለት ይችላል ሳይን አፕ መደረግ ይችላል 67 ይገብቷል ቀጥታ ነው እንት ምን ነው ማለት ኤክስፔክትድ ፍሮም ዘ ወርከር ይላል በዚህ ሳይን አፕ አርጉችን ጫንትሉና በዚህ ዌብሳይት ላይ ከዛ earn 50 ሳቶሺ ምናምን ይላል እዛ ላይ ምን ሰራው ነው ተሰሩና ከዛ በኋላ ስክሪንሾት አርጋችሁ እንደቀድሙ ማስገባት ነው እዚህ ጋራ እና እንት ያላችሁበትን ሳይን አፕ ያረጋችሁበትን ኢሜል እዚህ ጋራ አስገቡ ይላል ጨረሳችሁ ከዚህ በኋላ ሰሚት ፕሩፍ ካዳችሁት በኋላ ሰውየው በስንቀን ውስጥ የምንት የሚለው ታይም ቱ ሬት የሚለው በሰባት ቀን ውስጥ ቼክ አርጎ ለእናንተ ስንት ከፍላችኋል ማለት ነው እዚህ ጋራ ያለችው 1 ዶላር ይከፍላችኋል ማለት ነው 0.140 ማለት ነው ወይም ደግሞ 14 ሳንቲም ይከፍላችኋል 15 ሳንቲም አፕሮክሲሜትሊ ይከፍላችኋል ከዛ እዚህ ጋራ ትደመራለች ማለት ነው ያገኛችሁት እንደዚህ ተደማምሮ 3 ዶላር ላይ ሲደርስ ሚኒመሙ ማለት ነው በትንሹ 3 ዶላር ላይ ሲደርስ በቢትኮይን ማውጣት ትችላላችሁ በPayPal ማውጣት መፈልጉ PayPal የሚሰራላችሁ ካላችሁ ማውጣት ትችላላችሁ PayPal የሚሰራ አይመስለኝም የሚሰራ እንደሚሰራ ምናምን የምታቁ የሆነ ኢንፎርሜሽን ያላችሁ ሰዎች ኮሜንት ላይ ሐሳባችሁን ብታጋሩ ደስ ይለኛል Telegram ላይ ማወራት ትችላላችሁ አውሩ Telegram ላይ ደግሞ ገብታችሁ ጻጣት በሉ የምታቁትን ዌብሳይት የምታቁትን ሐሳብ ስለ ገንዘብ ማገኛ መንገድ በሙሉ አውሩበት እንድታወሩ ነው የተከፈተው ስለዚህ ዛሬ ሼር በመደራረግ ሐሳብ እንግዲህ አብረን ማደግ እንችላለን ማለት ነው ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነው በጣም ደስ የሚል ቪዲዮ ነው በያስባለው ማለት ነው ይሄው እዚህ ጋር እንደምታዩት ስለዚህ እስካሁን ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን በተሰብ ሁኑ ላይክ በማድረግ ይሄን ቪዲዮ 25 ላይክ ከደረሰ እንደዚህ አይነት ሌላ አሪፍ ሳይት አሪፍ ዌብሳይት አመጣላችኋለሁ ማለት ነው ስለያያችሁልኝ አመሰግናለሁ ሰላም ሁኑ ቻው